እንደምንላችኋል እንኳን ደህና መጣችሁ ዛሬ የምንመለከተው ኢዲኤም ወይም ደግሞ በአማርኛ ትርጉሙ ፈሊጣዊ አነጋገርን ይሆናል ስለዚህ ለዛሬ የምንመለከተው ኢዲኤም ወይም ፈሊጣዊ አነጋገር ቢግ ማውዝ የሚለውን ነው ቢግ ማውዝ ማለት ሊትራል ትርጉሙ ወይም ደግሞ ቀጥታ ቃል በቃል ሲተረጎም ትልቅ አፍ እንደማለት ነው ነገር ግን እንግሊዝኛ ቋንቋ ተናጋሪዎች big mouth የሚለውን ፈሊጣዊ አነጋገር የሚጠቀሙት specifically ወይም በተለየ ሁኔታ ስለ አንድ ሰው አፍ ወይም ከንፈር ትልቅነት ለማውራት ሳይሆን ያ ሰው በቃ አፉ አይቋጠርም እንደማለት ነው ወይም አንዳንድ ጊዜ የሚያወራውን ነገር የማያስብ ሰው አለ አይደለ ስለዚህ ካፉ የሚወጣውን ነገር የማይቆጣጠር ሰው ወይም ደግሞ ዝም ብሎ መለፍለፍ ወይም ማውራት የሚወድን ሰው ለመግለጽ ቢግ ማውዝ የምትለዋን ፈሊጣዊ አነጋገር እንጠቀማለን ማለት ነው ስለዚህ በጣም ያው አፉን መቋጠር የማይችል ሰው ካጋጠማችሁ ያ ሰው ቢግ ማውዝ አለው ማለት ነው እሺ ቢግ ማውዝ የሚለውን ፈሊጣዊ አነጋገር እንዴት በአረፍተ ነገር ውስጥ መጠቀም እንደምንችል እንመልከት ስክሪናችሁ ላይ የምትመለከቱት አረፍተ ነገር ያው ሰዎች እየተጨቃጨቁ ነው ከዛ አረፍተ ነገሩ your big mouth will get us in trouble የሚለው your ማለት ያንተ ወይም ያንቺ ማለት ነው ማውዝ ማለት አፍ መሆኑን አይተናል big ማለት ትልቅ ነው will get us in trouble trouble ማለት ችግር ማለት ነው ስለዚህ የዚህ አረፍተ ነገር ትርጉሙ your big mouth will get us in trouble ማለት በቃ አንቺ አፍሽን ስከፍቺ ወይም አንተ አፍህን ስከፍት ያው ችግር ውስጥ ተከተናለህ እንደማለት ነው ስለዚህ የት ቦታ ምን መናገር እንዳለባቸው ለማያውቁ ሰዎች ወይም ደግሞ ሁሉ ጊዜ የማይሆን ነገር ማውራት ለሚፈልጉ ሰዎች ቢግ ማውዝ የምትለዋን ፈሊጣዊ አነጋገር በመጠቀም አረፍተ ነገር መስርተን መጠቀም እንችላለን ማለት ነው ስለዚህ ቢግ ማውዝ የምትለዋን ቃል በመጠቀም አረፍተ ነገር መስራት እንደምትችሉ ተስፋ አደርጋለሁኝ ዛሬውን ቪዲዮም እንደወደዳችሁ ተስፋ አደርጋለሁ በሚቀጥለው ጊዜ እስከምንገናኝ ድረስ ሰላም ሁኑ